ብዙዎቻችሁ ግብረ ሰዶም ወይም ሰዶማውያን ሲባል ሰምታችሁ ታውቃላችሁ። የሰዶም ሕዝቦች ከእግዚአብሔር መንገድ አፈንግጠው ከተፈጥሮ ስርዓት ውጪ ባለ ርኩሰት ተጠምደው አምላካቸውን በማሳዘናቸው የእሳት ዶፍ ዘንቦባቸው ዳግመኛ ላይመለሱ ከምድረ ገጽ ጠፍተዋል። አሁን ባለንበትም ዘመን ቢሆን ዳግማዊት ሰዶምን የሚናፍቁ በዘመናዊነትና በነጻነት ሰበብ ከተመሳሳይ ጾታቸው ጋር እርኩሰትን የሚፈጽሙ ሰዎችን ማስተዋል ከጀመርን ሰነባብተናል። በዛሬው ቪዲዮ ስለዚህች የርኩሰት መዲና ስለነበረችው ከተማና በሕዝቦቿ ላይ ስለደረሰው አሰቃቂ መቅሰፍት እንዲሁም በዚህ ቁጣ መሃል በአስገራሚ ሁኔታ ስለተረፈው ሰው የማስቃኛችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። ያላችሁት ገዳማት ቲቪ ዩቲዩብ ቻናል ላይ ነው። ለዚህ ኦርቶዶክሳዊ ቻናል አዲስ የሆናችሁ እንዲሁም እስከ ዛሬ ሰብስክራይብ ያላደረጋችሁ ተመልካቾቻችን ሰብስክራይብ በማድረግ ይህን ትልቅ ቤተሰብ መቀላቀል ትችላላችሁ። እንዲሁም በውጭ ሀገር የምትገኙ ቤተሰቦቻችን የቻናላችን ቋሚ አባል ወይም ሜምበር በመሆን የተለያዩ ጥቅሞችን ማግኘት ትችላላችሁ። ሰብስክራይብ ከሚለው ጎን የሚገኘውን ጆይን የሚለውን በተን በመጫን ሙሉ መረጃውን እዛ ላይ ማግኘት ትችላላችሁ። አሁን ቀጥታ ወደ ቪዲዮ እናልፋለን። አሁን ላይ በድንጋይ ብቻ የተከበበ ስፍራ ሆና የምትታየው የሰዶም ከተማ ከጥንታዊቷ ባቢሎን የከፋ ኃጢአት የሚከናወንባት፣ አምልኮተ እግዚአብሔር የማይታወቅባት፣ ሕዝቦቿ ሰዶማውያን የሆኑባት፣ ወንዶቹ ከወንድ ሴቶቹም ከሴት ጋር የሚጋቡባት የርኩሰት ሁሉ ጥግ የነበረች ከተማ ናት። በሰዶም ከተማ ውስጥ ከማመንዘር፣ ከመስከር፣ ከጭፈራ ውጪ ምንም ነገር አይታወቅባትም ነበር። በዚች ከተማ ውስጥ ምንም አይነት የቅድስና ስርዓት አልነበረም። ሕዝቦቿ አረመኔዎችና ሰይጣን አምላኪዎች፣ ትዕቢተኞች ነበሩ። ዛሬ ላይ በዘመናዊው ዓለማችን ውስጥ የእነሱ አሻራ በሰፊው የተስፋፋ ይገኛል። የሰዶማውያን የተመሳሳይ ጾታ ስርዓት ዛሬ በሕግ ጭምር ተቀባይነት አግኝቶ ተግባራዊ እየተደረገ ይገኛል። ይህ የጥንቱ የሰዶም ከተማ ማኅበረሰቦች አሻራ ነው። ሰዶምና ገሞራ የሚባሉት መንደሮች በዮርዳኖስ ሸለቆ የተቆረቆሩ ከተሞች ነበሩ። ኃጢአታቸው በተለይ የዝሙት ሥራቸው አጸያፊ ስለነበር እግዚአብሔር ሊያጠፋቸው ወሰነ። ሁለት መላእክት ሎጥን ከከተማ ካወጡት በኋላ እግዚአብሔር ሰዶምንና ገሞራን በእሳትና በዲን አጠፋ። ሰዶምና ገሞራ አሁን በጨው ባሕር እንደተሸፈኑ ይገመታል። ሰዶም የክፋት ሁሉ የፍርድም ምሳሌ በመሆን ተጠቅሷል። ይህ ጥፋት ከመድረሱ በፊት ግን አብርሃም ስለ እነዚህ ከተሞች እግዚአብሔርን ተማጽኖታል። የአብርሃም ጥያቄ ወይም ጭንቀት የነበረው ከተማ ውስጥ የሚገኙትን ንጹሐን ሰዎች እንዴት ከኃጢአተኞች ጋር አብረው ይደመሰሳሉ የሚል ነበረ። እንዲህም አለው፣ በእርግጥ በደል የሌለባቸውን ሰዎች ከኃጢአተኞች ጋር ታጠፋለህን? በከተማይቱ ውስጥ 50 ደጋግ ሰዎች ቢገኙ ከተማይቱን በሙሉ ትደመሰሳለህን? ስለ 50ው ደጋግ ሰዎች ስትል ከተማይቱን እንዳታጠፋ አታደርግምን? በደል ያልሰሩ ደጋግ ሰዎች ከኃጢአተኞች ጋር ታጠፋለህ ብዬ አላስብም። ይህንን እንደማታደርገው አምናለሁ። ይህንንማ ካደረግ ደጋግ ሰዎች ከኃጢአተኞች ጋር መቀጣታቸው ነው። ይህ ከቶ አይሆንም። የዓለም ፈራጅ በትክክል መፍረድ ይገባው የለምን? በማለት እግዚአብሔርን ጠየቀ። እግዚአብሔርም 10 ንጹሐን ሰዎች እንኳን ከተማይቱ ውስጥ ቢገኙ ከተማይቱን እንደማይደመሰስ ቢነግረውም ከተማይቱ ግን ከመደምሰስ አላመለጠችም። ምክንያቱም ሁሉም በኃጢአት ተዘፍቀው ነበርና። ሰዶም በኦሪት ዘፍጥረት ዘንድ በከነአን አገር በሲዲም ሸለቆ በጨው ባሕርና በዮርዳኖስ ወንዝ አጠገብ የነበረ ከተማ ነው። ጸሐፊዎቹ በ12ኛው ክፍለ ዘመን የነበረው ሚካኤል ሶርያዊና በ13ኛው ክፍለ ዘመን የነበረው አቡል ፋራጅ ወይም ባር ሄብራዮስ እንደተረኩት ከሆነ አርሞኒስ ወይም አርሞኒየም የተባለ ከነአናዊ ሰው 2 ወንድ ልጆችን ሰዶም እና ገሞራ የተባሉ ልጆች ወልዶ በእያንዳንዱ ስም አዲስ ከተማ መሠረተ። ከዚህ በላይ 3ኛ ከተማ በእናታቸው ስም ሳአር ወይም ዞኦርን መሠረተ። በመጽሐፍ ቅዱስ ዘንድ በሲዲም ሸለቆ የተገኙት 5 ከተሞች ሰዶም፣ ገሞራ፣ አዳማ፣ ሰቦይምና ዞኦር የተባለች ቤላ ናቸው። ለ12 ዓመታት ለኤላም ንጉሥ ኮሎዶጎር ከተገዙ በኋላ በ13ኛው ዓመት አመፁ። በ14ኛውም ዓመት ኮሎዶጎር የሰናኦር ንጉሥ አምራፌልና ጓደኞቻቸው የኤላሳር ንጉሥ አርዮክና የአሕዛብ ንጉሥ ቲርጋል ሁላቸውም ከተሞቹን እንዲመቱ ዘመቱ። የአብርሃም ዘመድ ሎጥ በዚህ ሰፈር ይኖር ስለነበር እሱም ተማረከ። ከዚህ በኋላ ግን አብርሃም ሰምቶ ከ318 ሎሌዎቹ ጋር ተነስቶ እነ ኮሎዶጎርን አሸነፋቸው፣ ሎጥንም ነፃ አደረገው። የሰዶም ንጉሥ ስም በዚያ ወቅት ባላ ተባለ። የሲዲም ሸለቆ ነዋሪዎች እጅግ ክፎች ነበሩ። እስካሁንም ሰዶማዊ፣ ሰዶማውያን፣ ሰዶማዊነት፣ ግብረ ሰዶምና ገሞራ የሚሉ ዘይቤዎች ስለ ጸባያቸው ይመሰክራሉ።
ከጦርነቱ ጥቂት ዓመታት በኋላ እግዚአብሔር እንደ ሦስት ሰዎች ወይም እንደ መላእክት በተአምር ለአብርሃምና ለሚስቱ ሳራ ታየ። ከተነጋገሩባቸው ጉዳዮች መካከል ሰዶምን ሊያጠፏት እንደሆነ ለአብርሃም ገለጹለት። ከውይይታቸውም በኋላ ቢያንስ 10 ጻድቃን ከተገኙበት በምሕረቱ እንዳያጠፋቸው ይስማማል። ከዚህም ከሰዎቹ ወይም ከመላእክቱ ሁለቱ ወደ ሰዶም ደግሞም ወደ ሎጥ ቤት ሄዱ። የሰዶም ነዋሪዎች የማያውቋቸው የዋህ ሰዎች በሰፈራቸው እያለፉ ሲመለከቱ ደስ አላላቸውምና ተበሳጩ። እንደ ሀገራቸው ክፉ ልማድ ከሎጥ ቤት ውጪ ተሰብስበው ሰዎቹን በግፍ ለመያዝና ለማርከስ ይሞክሩ ጀመር። ሎጥ እምቢ ሲላቸው የደጁን መዝጊያ ለመስበር ታገሉ። መላእክቱ ግን ሰዶማውያንን አሳወሯቸው። ከዚያም ሎጥና ቤተሰቡ ሳይጠፉ ከሰዶም ቶሎ እንዲያመልጡ አዘዟቸው። ስለዚህ ሎጥና ቤተሰቡ ወደ ዞኦር ሸሹ። እግዚአብሔርም እሳትና ዲን በሰዶምና በገሞራ ላይ አዘነበ። ከዚህ ቀደም ሎጥ ወደ ሰዶም ከተማ ከመግባቱ በፊት ከአብርሃም ጋር በአንድነት ነበር የሚኖረው። ነገር ግን በአብርሃምና በሎጥ እረኞች መካከል በተፈጠረ ጸብ ምክንያት አብርሃምና ሎጥ ለመለያየት ተስማምተው ሎጥ ወደ ሰዶም ከተማ ሄዶ ሰፈረ። መጽሐፉም የሚነግረን ይህንኑ ነው። በኦሪት ዘፍጥረት ምዕራፍ 13 ከቁጥር 7 እስከ 12 ድረስ የአብርሃምንና የሎጥን መንጎች በሚጠብቁት መካከልም ጠብ ሆነ። በዚያም ዘመን ከነዓናውያንና ፌርዛውያን በዚያች ምድር ተቀምጠው ነበር። አብርሃምም ሎጥን አለው፣ እኛ ወንድማማቾች ነንና በእኔና በአንተ በረኞቼና በረኞቼ መካከል ጠብ እንዳይሆን እለምንሃለሁ። ምድር ሁሉ በፊትህ አይደለችምን? ከእኔ ትለይ ዘንድ እለምንሃለሁ። አንተ ግራውን ብትወስድ እኔ ወደ ቀኝ እሄዳለሁ፣ አንተም ቀኙን ብትወስድ እኔ ወደ ግራ እሄዳለሁ። ሎጥም ዓይኑን አነሳ፣ በዮርዳኖስ ዙሪያ ያለውን አገር ሁሉ ውሃ የሞላበት መሆኑን አየ። እግዚአብሔር ሰዶምንና ገሞራን ከማጥፋቱ አስቀድሞ እስከ ዞኦር ድረስ እንደ እግዚአብሔር ገነት በግብፅ ምድር አምሳል ነበረ። ሎጥም በዮርዳኖስ ዙሪያ ያለውን አገር ሁሉ መረጠ። ሎጥም ወደ ምስራቅ ተጓዘ፣ አንዱም ከሌላው እርስ በእርሳቸው ተለያዩ። አብርሃም በከነዓን ምድር ተቀመጠ፣ ሎጥም በሀገሩ ሜዳ ባሉት ከተሞች ተቀመጠ። እስከ ሰዶምም ድረስ ድንኳኑን አዘዋወረ። የሰዶም ሰዎች ግን ክፉዎችና በእግዚአብሔር ፊት እጅግ ኃጢአተኞች ነበሩ። ሎጥም እግዚአብሔር ከሰዶማውያን ኃጢአት እየጠበቀው በዚያ ከሴት ልጆቹ ጋር ይኖር ነበር። ሎጥ መልካምና ደግ ሰውም ነበር፣ እግዚአብሔርም ከክፉ ነገር ሁሉ ይጠብቀው ነበር። በዚህም የሰዶም ከተማ ኃጢአት እጅግ በዝቶ ነበርና እግዚአብሔር ሰዶምን ከነ ሕዝቧ የሚያጠፋበት ጊዜ ሲደርስ መላእክቱን ላከለት። ወደ ሎጥም ተልኮ የመጡት መላእክት አስቀድመው በአብርሃም ቤት የተገኙት ነበሩ። በኋላም እግዚአብሔር ሎጥም የሚኖርባትን የሰዶምን ከተማ ሊያጠፋት እንደሆነ ለአብርሃም ሲነግረው በዛ ውስጥ መልካም ሰዎች ከተገኙ እንዲምራቸው ጠየቀው። እግዚአብሔርም አንድ ጻድቅ ሰው ከተገኘ እንደሚምራቸው ነግሮት ቃል ገባለት። ነገር ግን በሰዶም ከተማ ውስጥ አንድ መልካም ሰው እንኳን ሊገኝ አልቻለም ነበር። በውስጧ የነበረው የአብርሃም ወንድም ወይም ዘመዱ ሎጥ ብቻ ነበር። መላእክቱ በመሸ ጊዜ ከአብርሃም ቤት ወጥተው ወደ ሎጥ ቤት ሄዱ። በዛም እንደገቡ የከተማው ሰዎች አይተዋቸው ስለነበር የተለመደ ኃጢአታቸውን ለመፈጸም እንግዶቹን ወደዚህ አውጣቸው እያሉ የሎጥን ቤት እየደበደቡ አስቸገሩት። ሎጥ ግን እንግዶቹ መላእክት እንደሆኑ አላወቀም ነበር። በዚህም እንግዶቹን ተው አትንኳቸው፣ ሴት ልጆች አሉ፣ እነሱን ውሰዱ በማለት ለማግባባት ቢሞክርም ሰዎቹ ግን እምቢ አሉ። ከውጪ ሆነውም በሩን ለመስበር ብዙ መታገል ጀመሩ። ነገር ግን መላእክቱ ዓይናቸውን አሳውረው እንዲሸሹ አደረጓቸው። እነዚህ መላእክት ሎጥን ከሰዶም ጥፋት ለማዳን ነበር ወደ ሎጥ ቤት ተልከው የመጡት። ጻድቁ ከኃጢአተኞች ጋር ቢኖርም ከኃጢአተኞች ጋር ግን አይጠፋም። ስለዚህ እግዚአብሔር ሎጥን ለማዳን መላእክቱን ላከ። ሎጥም መላእክቱን የተቀበለው መላእክት መሆናቸውን አውቆ አይደለም፣ መልካምነቱ ለሁሉም ደግሞም እስትንፋሱ እንደነበረ እናስተውላለን። ሎጥም ከመልካምነቱ የተነሳ ብቻውን መብላት የሚጨንቀው ነበርና መላእክቱ በምሽት ወደ ቤቱ ሲመጡ በታላቅ ደስታ መሬት ላይ ወድቆ በመለመን ተቀበላቸው። ሎጥ ለመላእክቱ ካደረገላቸው ያደረጉለት ነገር እንደበለጠ በማግስቱ በሆነው ነገር እንረዳለን። ሎጥ መልካም ነገር አለኝ ብሎ እስኪለምኑት አልጠበቀም፣ ለምኖ እንግዶቹን አስገባ እንጂ። ግብዣውም የማስመሰል አልነበረም። እርሱ መልካም የሆነ እንጂ መልካም የመባል ጭንቀት አልነበረውም። የከተማይቱ አመፀኞች እንግዶቹን ሊተናከሉበት በፈለጉ ጊዜ እነርሱን አትንኩብኝ፣ ልጆቼን ልስጣችሁ አለ። ፍቅሩና መልካምነቱ ዋጋ የሚያስከፍል ነበር። የሰዶም ነዋሪዎች በኃጢአት የረከሱ ሀፍረታቸውን የማይሰውሩ ነበሩ። ወደ ሎጥ ቤት የገቡትን መላእክት እነርሱ ለርኩስ ተግባራቸው ተመኟቸው። ሎጥንም ካላወጣሃቸው ብለው ግድ ባሉት ጊዜ ልጆቼን ልስጣችሁ እንጂ ከቤቴ ጣራ በታች የተጠለሉትን ሰዎች አትንኩብኝ በማለት መሥዋዕትነትን ከፈለ።
መላእክቱም ሰዎቹ እንዲታወሩ አደረጓቸው። በኦሪት ዘፍጥረት ምዕራፍ 19 ከቁጥር 4 እስከ 13 ድረስ እንዲህ ይላል፤ ገናም ሳይተኙ የዚያች ከተማ የሰዶም ሰዎች ከብላቴናው ጀምሮ እስከ ሽማግሌው ድረስ በየስፍራው ያለው ሕዝብ ሁሉ ቤቱን ከበቡት። ሎጥንም ጠርተው እንዲህ አሉት፤ በዚህ ሌሊት ወደ ቤቴ የገቡ ሰዎች ወዴት ናቸው? እናውቃቸው ዘንድ ወደ እኛ አውጣቸው። ሎጥም ወደ እነርሱ ወደ ደጅ ወጣ፣ መዝጊያውንም በኋላው ዘጋው፣ እንዲህም አለ፤ ወንድሞቼ ሆይ ይህንን ክፉ ነገር አታድርጉ። እነሆ ወንድን ያላወቁ ሁለት ሴት ልጆች አሉኝ፤ እነርሱን ላውጣላችሁ፤ እንደወደዳችሁ አድርጓቸው፤ በእነዚህ ሰዎች ብቻ ምንም አታድርጉ፤ እነርሱም በጣራዬ ጥላ ስር ገብተዋልና። እነርሱም ወዲያ ሂድ አሉት። ደግሞም እንዲህ አሉ፤ ይህ ሰው በእንግድነት ለመኖር መጣ፤ ፍርዱንም ይፈርድ ዘንድ ይፈልጋል። አሁን በአንተ ከእነርሱ ይልቅ ክፉ እናደርግብሃለን። ሎጥንም እጅግ ተጋፉት፤ የደጁንም መዝጊያ ለመስበር ቀረቡ። ሁለቱም ሰዎች እጃቸውን ዘርግተው ሎጥን ወደ እነርሱ ዘንድ ወደ ቤት አገቡት፤ መዝጊያውንም ዘጉት። በቤቱ ደጃፍ የነበሩትንም ሰዎች ከታናሻቸው ጀምሮ እስከ ታላቃቸው ድረስ አሳወሯቸው። ደጃፉንም ለማግኘት ሲፈልጉ ደከሙ። ሁለቱም ሰዎች ሎጥን አሉት፤ ከዚህ ሌላ ማን አለህ? አማችም ቢሆን ወንድ ልጅም ቢሆን ወይም ሴት ልጅ ብትሆን በከተማይቱ ያለህን ሁሉ ከዚህ ስፍራ አስወጣቸው፤ እኛ ይህን ስፍራ እናጠፋለንና፤ ጩኸታቸው በእግዚአብሔር ፊት ትልቅ ሆኗልና እናጠፋቸውም ዘንድ እግዚአብሔር ልኮናል አሉት። እነዚህ መላእክት ወደ ሶዶም የገቡት ለሁለት ዓላማ ነበር። የመጀመሪያው ሎጥንና ቤተሰቡን ለማዳን ሲሆን፣ ሁለተኛው ምክንያት ደግሞ አመፀኛይቱን ከተማ ለመቅጣት ብሎም ለማጥፋት ነበር። ሎጥ ወደዚች ከተማ የመጣው በምርጫው ነው። ሎጥ ይቺን ከተማ የመረጣት ለዓይኑ መልካም መስላ ስለታየችው ነበር። ሎጥ በእምነት ሳይሆን በማየት የሚመጣውን ሳይሆን የአሁኑን በማየት የመረጣት ሰዶም የጥፋት ቀጠሮ ያለባት የኃጢአት ምድር ነበረች። ሎጥ እርሱ ያየውን መረጠ፤ አብርሃም ግን እግዚአብሔር ያየለትን ተቀበለ። እንግዲህ ሎጥ በልምላሜዋ ለኑሮ ምቹ ናት ብሎ መርጦ የገባባት ከተማ የኃጢአት መናኸሪያ መሆኗን አልተረዳም ነበር። የከተማዋ ውበት ብቻ ነበር እንዲመርጣት ያደረገው። ለምለም ከተማ በኃጢአተኞች ትቃጠላለች፤ ደረቅ ከተማ በጻድቃን ትለመልማለች። ሎጥ ግን በሥጋዊ ምርጫው ዮሐንስ አፈወርቅ እንደተናገረው በምትጠፋው ከተማ ቤቱን ሠራ። ሎጥ ወደ ሰዶም ከሄደ ጊዜ አንስቶ እረፍትን አላገኘም። ሰዶም ልምላሜ እንጂ ሰላም፣ የሕንፃ አቀማመጥ እንጂ የሕይወት ረድፍ አልነበራትም። ኅብረቷ የፍትወተ ሥጋ እንጂ የመንፈስ ቅዱስ አልነበረም። ሎጥ በሚሰማውና በሚያየው ርኩሰት ነፍሱ ትጨነቅ ጀመር። ሎጥም ኪሳራው በዛ። አንደኛ፣ በጦርነት ተማረከ። ሰዶም ሰላም የሚመስል ነገር እንጂ እውነተኛ ሰላም አልነበራትም። ለሸሹባት ጥግ መሆን የማትችል የጦርነት ቀጠና ነበረች። ሎጥ ወደዚያች ምድር ከሄደ በኋላ በተነሳው ጦርነት ከነ ቤተሰቡና ከነ ንብረቱ ተማረከ። አብርሃምም የሎጥን መማረክ በሰማ ጊዜ ሎሌዎቹን ይዞ ለጦርነት ወጣ። ከእርሱ ጋር በሰላም መኖር አቅቶት የተለየ ለአብርሃም ሳይል ለራሱ መልካም የመሰለውን በራስ ወዳድነት የመረጠ ቢሆንም አብርሃም ግን አልተቀየመውም። አብርሃምም ነገሥታቱን ባልሰለጠኑ የቤት ሎሌዎች ድል ነስቶ ሎጥንና የተማረከበትን ሁሉ አስመለሰ። ሎጥ የመረጣት ሰዶም የጦርነት ስፍራ ነበረች። ሁለተኛ፣ የሰማይ ቅጣት ወረደባት። ሎጥ ሰዶምን መረጠ፤ የኖረው ግን ነፍሱን እያስጨነቀ ነበር። በመጨረሻም የሰማይ ቅጣት ወረደባት፤ ያ ሁሉ ልምላሜዋ በእሳት ተበላ። ያፈራውን ንብረት ብቻ ሳይሆን የገዛ ሚስቱንም አጥቶ ወጣባት። ሰዶም ከቃል ኪዳን ወዳጅም የምትለይ የኪሳራ ሀገር ነበረች። ሦስተኛ፣ ልጆቹን ከሰረባት። የሎጥ ልጆች ከሰዶም በወጡ ጊዜ አባታቸውን አስክረው ከአባታቸው ዘርን ለማስቀረት ፈለጉ። ስካር ከልጅም ጋር ያጋባልና ሎጥ ሌላ ሰው ሆነ። ከሁለቱ ልጆቹም ሞዓብና አሞን ተወለዱ። የእነዚህ ዘሮች ሞዓባውያንና አሞናውያን እግዚአብሔርን የማያውቁ ለእግዚአብሔር ሕዝብ ጠላት የሆኑ ነበሩ። መቼም ኃጢአት ዘርቶ ሰላምን ማጨድ አይቻልም። አራተኛ፣ ከተማይቱ ተደመሰሰች። የሰዶም ከተማ ከእግዚአብሔር በወረደ ቅጣት ሙሉ በሙሉ ተደመሰሰች። ያቺ የጥንት ከተማ ዛሬ የሙት ባህር ተብሎ በሚጠራው አካባቢ እንደነበረች እናውቃለን። የከተማዋ ፍርስራሽ እንኳን አልተገኘም። የሙት ባህር ሕይወት ያለው ፍጡር የሌለበት የጨው ባህር ነው። የሰዶም ዝክሯ ለዘላለም ተደመሰሰ። ሎጥ ሀገር አልባ ሆኖ በማረፊያው ጊዜ ጎጆ ወጪ የሆነው ከገዛ ልጆቹ ወልዶ ክብሩን ያጣው በምርጫው ነው። ሎጥ መራራ ሲበዛ ጣፋጭ፣ ጫጫታ ሲበዛ እንደ ጸጥታ ሆኖበት በሰዶም የሚኖር የግድ ነዋሪ ነበር። የሰዶም ከተማ ከመጥፋቷ በፊት እግዚአብሔር አብርሃምን አሰበ።
ሎጥም ምንም በምርጫው ቢሳሳትም ከከተማይቱ ርኩሰት ጋር አልተባበረም ነበርና እግዚአብሔር ስለ አብርሃም ደግሞም ጻድቅ ነፍሱን ስላስጨነቀው ስለ ሎጥ የሚታደጉ መላእክትን ላከለት። መላእክቱም ከዚያች ከጥፋት ከተማ እንዲያመልጥ ያቻኩሉት ነበር። ራስህን አድን፣ ወደ ኋላ አትይ፣ በዚህም ዙሪያ ሁሉ አትቁም፣ እንዳትጠፋ ወደ ተራራው ሸሽተህ አምልጥ ነበር ያሉት። መላእክቱ ሎጥን ከተናገሩት ቃላት ውስጥ አንደኛው ወደ ኋላ አትይ የሚለው ነው። ሎጥ በሰዶም ከተማ በነበረበት ወቅት ያሳለፈው ሕይወት፣ የነበረው ኑሮ ወደ ኋላ ተመልሶ እንዲያስታውሰው የሚያደርግ ሊሆን ይችላል። በዚህም ሎጥን ወደ ኋላ የሚያሳስበው ብዙ ነገሮች አሉ። ምንም ትሁን የሰዶም ከተማ ደክሞላታልና ለከተማይቱ ባያዝን ለልፋቱ እያዘነ ሊለያት አይፈልግም ይሆናል። አክባሪ ጎረቤቶቹን ራሳቸውን ቢያረክሱም እርሱን ግን የማይነኩትን የሰዶም ጎልማሶች እያሰበ ስለ ቀብሩ በሚያስብበት ሰዓት አዲስ ጎጆ ወጪ መሆን እየዘገነነው ውጤታማ ኑሮ ትዝ እያለው ልቡ ወደ ኋላ ሊቀር ይችላል። መላእክቱ ግን ወደ ኋላ አትይ አሉት። ከስኬት ይልቅ ነፍስ ትበልጣለች። ከዛሬው የሥጋ ምቾትም የነገው ዘላለማዊ ፍርድ አስፈሪ ነው። ሰው ዓለሙን አትርፎ በነፍሱ ግን የከሰረ ከሆነ ምን ይጠቅመዋል? መላእክቱ ለሎጥ ከተናገሩት ድንቅና ወሳኝ ቃላት አንዱ ራስህን አድን የሚለው የሚጠቀስ ነው። ሎጥ የመዳን መንገድ ተከፍቶለታል። ስለዚህ የመዳን ምርጫ ነበር የተሰጠው። አይ ከዚህ ከተማ አልወጣም፣ አብሬ ጠፋለሁ የማለት ምርጫም ነበረው። ለዛም ነው በተሰጠው የመዳን መንገድ ተጠቅሞ ራሱን እንዲያድን የተነገረው። ሎጥ ስለደከመ ወደ ተራራው ሳይሆን በቅርብ ወዳለችው ዞር ወደ ተባለች ከተማ ለመሸሽ መላእክቱን ጠየቀ። ከተማይቱም ለጥፋት የተቀጠረች ብትሆንም ሎጥ ወደ እርሷ ሸሽቷልና ከጥፋት ዳነች። የእግዚአብሔርን ጥሪ ተቀብለን ስንወጣ የምናመልጥባት ስፍራ ጭምር ትድናለች። የሚጠፉትን የምናድነው በመደባለቅ ሳይሆን ጥሪውን ተቀብለን ለእግዚአብሔር በመለየት ነው። ሎጥ ሌሊቱን አልተኛም፣ የማምለጫ ሌሊት ሆነለት። እርሱ ያሰበው እንግዶቹን አብልቶ አጠጥቶ መኝታውን ለቆ ሊያሳርፋቸው ነበር። ያቺ ሌሊት ግን መልካም የመስሪያ ሳይሆን የበጎነት ዋጋ የሚከፈልባት ሌሊት ሆነች። ይህች ሌሊት ለመልካሞቹ ሁሉ የተቀጠረች ሌሊት ናት። ይህችን ዓለም ትተን ስንወጣ በሰማይ የምንሸለምበት ሌሊት አለች። ሎጥም በሌሊት ለማውጣት የተደረገው ተልዕኮ ዛሬም ጭምር የታገቱትን ለማስመለጥ የሚመረጥ ሰዓት ሆኗል። ቃሉ እንዲህ ይላል፣ ሎጥ ወደ ዞር ሲደርስ ፀሐይ ወጣች። እግዚአብሔርም በሰዶምና በገሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትና ዲና ዘነበ። እነዚያንም ከተሞች በዙሪያቸው ያለውንም ሁሉ ከተሞቹም የሚኖሩበትም ሁሉ የምድሩንም ቡቃያ ሁሉ ገለበጠ። የሎጥም ሚስት ወደ ኋላዋ ተመለከተች፣ የጨው ሐውልትም ሆነች ይላል። የሰዶም ከተማ የጨው ባሕር ሆነች፣ የሎጥ ሚስት ደግሞ የጨው ሐውልት ሆነች። የሰዶም ሰዎች በአመፃቸውና በርኩሰታቸው የሎጥ ሚስት ደግሞ ወደ ኋላ በመመልከት ተቀጡ። ወደ ኋላ መመልከት፣ ከዓላማ ዘወር ማለት እግዚአብሔርን በምትጠፋ ከተማ መለወጥ ፍርዱ የከበደ ነው። ይሁዳ የሐዋርያነት ጥሪ የደረሰው ጥቂት መንገድንም የተጓዘ ነው። ጥሪውን ግን ባለማሟላቱ ጌታንም በገንዘብ በመለወጡ በምድር በሰማይ የተጣለ ሆነ። በእውነት ወደ እግዚአብሔር ይሸሻል ወይስ ከእግዚአብሔር ይሸሻል? ወደ ኋላ ለሚሉ አዳኝ አምላክ የላቸውምና የባሰውን ፍርድ ይቀበላሉ። የሎጥ ሚስት ወደ ኋላ የሚያሳይ ምን ትዝታ አላት? የሰዶም ሰዎች በዚያን ሌሊት እንኳን ደጇን ለመስበር ሲታገሉ ያደሩ የረከሱ ሰዎች ነበሩ። ሰዶም ለኃጢአት እንቅልፍ ያጡ ሕዝቦች ያሉባት ከተማ ነበረች። ሰዶም የተማረከችባት፣ በስጋት የኖረችባትና የልጆቿ ስነ ምግባር የወደቀባት ከተማ ነበረች። ከሰዶም ስትወጣ ሰዶም መልካም መስላ ታየቻት። በዚህም ወደ ኋላዋ ብትመለከት የጨው ሐውልት ሆና ቀረች። ሎጥም እሷን ዞሮ ሳይመለከት ልጆቹን ይዞ ከከተማ ወጣ። እንግዲህ ሎጥ በዚህ መንገድ ከሰዶም ጥፋት ተርፎ ከወጣ በኋላ በዞር ከተማ ሰፈረ። ነገር ግን ከዛም ወጥቶ በተራራ ላይ ከልጆቹ ጋር ሰፈረ። በኋላም ልጆቹ በመጠጥ ካሰከሩት በኋላ አብሮት በመተኛት ጸንሰውለታል። እነሱም የወለዷቸው ልጆች የሞዓባውያንና የአሞናውያን አባቶች ናቸው። መጽሐፉም የሚነግረን ይህንኑ ነው። ዘፍጥረት 19 ከቁጥር 30 እስከ ቁጥር 38 ላይ የተጠቀሰው ሐሳብ ይህንን የሚገልጽ ነው። ሎጥም ከዞር ወጣ፣ በዞር ይቀመጥ ዘንድ ስለፈራም ከሁለቱ ሴቶች ልጆቹ ጋር በተራራ ተቀመጠ። በዋሻም ከሁለቱ ሴቶች ልጆቹ ጋር ተቀመጠ። ታላቂቱም ታናሺቱን አለቻት፣ አባታችን ሸመገለ፣ በምድር ሁሉ እንዳለው ልማድ ሊገናኘን የሚችል ሰው ከምድር ላይ የለም። ነይ አባታችንንም የወይን ጠጅ እናጠጣውና ከእርሱ ጋር እንተኛ፣ የአባታችንንም ዘር እናስቀር አለቻት። በዚያችም ሌሊት አባታቸውን የወይን ጠጅ አጠጡት። ታላቂቱም ገባች፣ ከአባቷም ጋር ተኛች። እርሱም ስትተኛና ስትነሳ አላወቀም።
በነጋታውም ታላቂቱ ታናሺቱን አለቻት፣ እነሆ ትላንት ከአባቴ ጋር ተኛው፣ ዛሬ ሌሊት ደግሞ የወይን ጠጅ እናጠጣው። አንቺም ግቢና ከእርሱ ጋር ተኚ፣ ከአባታችንም ዘር እናስቀር። አባታቸውንም በዚያች ሌሊት ደግሞ የወይን ጠጅ አጠጡት። ታናሺቱም ገብታ ከእርሱ ጋር ተኛች፣ እርሱም ስትተኛና ስትነሳ አላወቀም። የሎጥም ሁለቱ ሴቶች ልጆች ከአባታቸው ጸነሱ። ታላቂቱም ወንድ ልጅ ወለደች፣ ስሙንም ሞዓብ ብላ ጠራችው። እርሱም እስከ ዛሬ የሞዓባውያን አባት ነው። ታናሺቱም ደግሞ ወንድ ልጅ ወለደች፣ ስሙንም የወገኔ ልጅ ስትል አሞን ብላ ጠራችው። እርሱም እስከ ዛሬ የአሞናውያን አባት ነው። እንግዲህ የሰዶም ከተማ ሕዝብ አንድም ዘር ሳይቀርለት ከሰማይ በወረደ የእሳት ዲን ከምድረ ገጽ ጠፍቷል። የኖሩበት የክፋትና የኃጢአት ሥራቸው ዋጋ አስከፈላቸው። በመጽሐፍ ቅዱስ ታሪክ ውስጥ ከምድር ከጠፉ ከተሞች ውስጥ የሰዶም ከተማ አጠፋፍ የተለየና አስገራሚ ነው። ባቢሎን የጠፋችው በወራሪዎች ነበር፣ ሰዶም ግን የጠፋችው በእሳት ዝናብ ነበር። የተወደዳችሁ የገዳማት ቲቪ ቤተሰቦች ቪዲዮን እዚህ ድረስ ስለተመለከታችሁት ከልብ አመሰግናለሁ። ያላችሁን ማንኛውም ሐሳብ፣ አስተያየት እንደተለመደው በኮሜንት መስጫው ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ።